መንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አባው ሊቃውንተ ቤተክርስቲያን በየማይረጋችሁ አባቶቼ ካህናት በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል ወንድሞች ዲያቆናት የእግዚአብሔር ልጆች የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለብርሃነ ትንሣኤውና ለዳግም ትንሣኤው በዓል በሰላምና በጤና አደረሰን አደረሳችሁ። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችንም እናመስግን። ሰላምየ አሐድግ ልክሙ፣ ሰላሜን እተውላችኋለሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 27። ለዛሬ አምላካችን እግዚአብሔር እንደ ረዳን መጠን በሚኖረን ጊዜ የምንማረበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት የመጀመሪያው ምክንያታችን ሁላችን እንደምናውቀው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በተናገረው ቃል መሰረት ሰላሙን ለመጀመሪያዎቹ ክርስቲያኖች የሰጠበትን በዓል እያከበርን ነው። በተለይም ይሄ ወርሃ ትንሣኤ ዘመነ ትንሣኤ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መግነዝ ፍቱልኝ መቃብር ከፈቱልኝ ሳይል በኃይሉና በስልጣኑ በሶስተኛው ቀን ተነስቶ ለደቀ መዛሙርቱ ሰላም ለክሙ ብሎ ሰላም ለእናንተ ይሁን ብሎ ሰላሙን የሰጠበት ወቅት ነው። ይህንን እናስባለንና በዚህ ርዕስ ለመማር መርጠናል። ሁለተኛው ምክንያታችን ዛሬ በግል ሕይወታችን ሊሆን ይችላል፣ ወይም በማኅበራዊ ሕይወታችን ሊሆን ይችላል። በቤተ ክርስቲያን ጉዳይ፣ በሀገር ጉዳይ ሊሆን ይችላል። ሰላም አጥተናል፣ እየታወክን ነው፣ እየተጨነቅን ነው። ሁላችንም ሰላም እንፈልጋለን፣ ሰላምን ግን ማግኘት አልቻልንም። ስለዚህ እውነተኛውን ሰላም፣ ፍጹሙን ሰላም፣ የልብን ሰላም፣ የውስጥን ሰላም ከሚሰጠን ከአምላካችን ከእግዚአብሔር ይህንን ሰላም እንድንቀበል ለማየት በዚህ ርዕስ ለመማር መርጠናል። ሰላምየ አሐድግ ልክሙ፣ ሰላሜን እተውላችኋለሁ ርዕሳችን ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ
በመጀመሪያ በዚህ ርዕስ ሰላም ማለት ምን ማለት እንደሆነ እንመለከታለን። ሁለተኛ ፍጹሙን ሰላም ከየት እንደምናገኝ እንመለከታለን። ሶስተኛ ዛሬ ሰላሙን ለማግኘት ለመቀበል ያ ምን ልናደርግ እንደሚገባን ተመልክተን እንጠቀልለዋል። በቆሙ የቃሉ ትርጉም ሰላም ማለት ጸጥታ፣ ረፍት፣ ደስታ፣ እርካታ ማለት ነው። ሌላው ሰላም ማለት ነጻነት ማለትም ነው። ሰላም ማለት ሌላው ፍቅር ነው። ህብረት፣ ስምምነት ማለት ነው። ሌላው ሰላም ማለት እርቅ ማለት ነው። ሰላምን ከየት እናገኛለን ስንል ሰላምን የምናገኘው ከሰላም አምላክ፣ ከሰላም አባት፣ ከሰላም አለቃ፣ ከሰላም ንጉስ፣ ከአምላካችን ከእግዚአብሔር ነው። በብዙ ስፍራ አምላካችን እግዚአብሔር የሰላም አምላክ እንደሆነ ተመዝግቧል። ጥቂት ነገር እናነሳለን። ሮሜ ምዕራፍ 15 ቁጥር 33 ላይ የሰላም አምላክ ብሎ ያነሳዋል። ፍጹም ሰላም ከእግዚአብሔር ነው የሚገኘው። አምላካችን እግዚአብሔር እሱ ራሱ ሰላም ነው። እርሱ በሉ ሰላማችን ነውና። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 እርሱ ምናችን ነው? እሱ ሰላማችን ነው። ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላማችን ነው። ይህ ሰላም የሆነ አምላክ ነው። ሰላሜን እተውላችኋለሁ ያለው፣ ሰላሜን እሰጣችኋለሁ ያለው፣ የሰላምም አለቃ ይለዋል ነቢየ እግዚአብሔር ቅዱስ ኢሳይያስ ስለ ነገረ ልደቱ ትንቢት በሚናገርበት ዘመን በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ጀምሮ ሕፃን ተወልዶልናልና ወልድም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ፣ ከስሞች ሁሉ የሚበልጥ ስም፣ ልዩ የሆነ ስም፣ ድል አድራጊ የሆነ ስም፣ ዘላለማዊ የሆነ ስም፣ አዳኝ፣ መድኃኒት፣ መቤዙ የሆነ ስም ነውና ስሙ ድንቅ ነው አለ። መካር፣ ሁሉን ቻይ፣ የሚሳነው ነገር የሌለ ኃያል አምላክ፣ የሰላም አለቃ። የምን አለቃ? የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ነው ያለው። ይህ የሰላም አምላክ ነው። ይህ የሰላም አለቃ ነው። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ብሎ የተናገረው ርዕሳችን ነው። ለጊዜው ይህንን ቃል አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ ተናግሮታል። ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ የሰው ልጆች በሙሉ የሚነገር ቃል ነው። ሰላሜን እተውላችኋለሁ አለ። ለምን ይህንን ቃል ለጊዜው ለነሱ ተናገረ? ምክንያቱ እንደዚህ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ነገረ መስቀሉ፣ ስለ መከራ መስቀሉ በሚናገርበት ጊዜ ደቀ መዛሙርቱ እጅግ አድርገው አዘኑ። እሱ በክፎች እጅ ታልፎ እንደሚሰጥ፣ እንደሚሰቀል፣ እንደሚገድሉት፣ በሥጋ ሞቶ እንደሚቀበር፣ ሞትን ድል አድርጎ በሦስተኛው ቀን እንደሚነሳ ተናገራቸው።
ያኔ ደቀ መዛሙርቱ እጅግ አዘኑ ይላል። የማቴዎስ ወንጌል ምዕራፍ 17 ቁጥር 22 ጀምሮ አዎ ነገረ ሞቱን ብቻ አስበው አዘኑ። እሱ ግን የተናገራቸው ሞቱን ብቻ አይደለም ትንሳኤውንም ተናግሯል። በሶስተኛው ቀን እነሳለሁ ነው ያላቸው። ሞቶ የሚቀር መስሏቸዋልና አዘኑ። ሁሉም ትተን ተከትለናል፣ ከዋልክበት ውለናል፣ የጅን ታምራት አይተናል፣ የቃልን ትምህርት ሰምተናል፣ ትሾመናል፣ ትሸልመናል ስንልህ እንዴት ሞትባቸዋለሁ ትለናል ብለው እጅግ አድርገው አዘኑ። ስለዚህ ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያጽናናቸው ይህንን ቃል የተናገረው። ለፍቅሩ ይሳሳሉና አዘኑ። ሲያዝኑ ሊያጽናናቸው ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ብሎ ተናገራቸው። የመጀመሪያው ምክንያት ይሄ ነው። ሌላው ከአባቴ ዘንድ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ወደ አባቴ ተመልሼ እሄዳለሁ እያለ ሲናገራቸው እጅግ አድርገው አዘኑ። ልባቸው ፈራ፣ ደነገጡ፣ ታወኩ። ስለዚህም ነው የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ብትመለከቱት የሚጀምረው እንደዚህ ብሎ ነው፣ ልባችሁ አይታወክ ይላቸዋል። አትጨነቁ፣ አትፍሩ፣ አትደንግጡ እያለ ነው የሚያጽናናቸው። ልባችሁ አይታወክ። ሰላም አጥተው ነበር፣ ታውከው ነበር፣ ተጨንቀው ነበረ። ልባችሁ አይታወክ ብሎ አጽናናቸው። ይህም ብቻ አይደለም፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 18 ወላጆች እንዳጡ ልጆች አልተዋችሁም፣ እንደገና ወደ እናንተ እመጣለሁ ይል ነበረ። አባት እናት እንደሞተባቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። በስጋ በሞት ቢለያቸውም ከሶስት ቀንና ከሶስት ሌሊት በኋላ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነስቶ ወደ እነሱ ይመጣ ዘንድ ለነሱ ትንሣኤውን ይገልጥ ዘንድ ነበረውና ወደ እናንተ እመጣለሁ አለ። ወደ እናንተ ምን እላለሁ? ይህንን ማለት ነው ወገኖች። እንዲህ እያለ ነው እንግዲህ ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍል ላይ የሚቀጥለው፣ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። ልባችሁ አይታወክ፣ አይደንግጥ፣ አይፍራ ይላቸዋል። እሱ የሰጣቸው ሰላም ምንድን ነበረ? ይህን ነው የምናነሳው። በመጀመሪያ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ሲል የሰጣቸው ሰላም ወንጌልን ነው። ወንጌል ሰላም ነው። ወንጌል ምንድን ነው? ሰላም ነው። በእውነት የእግዚአብሔር ቃል ሰላም ነው። ሰላምን የሚሰጥ እረፍትን፣ ጸጥታን የሚያድል ነው። በብዙ ስፍራ በቅዱሳት መጻሕፍት ውስጥ የእግዚአብሔር ቃል ሰላም እንደሆነ ተመዝግቧል። ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰላምን ወንጌል ሰጣቸው፣ ተወላቸው፣ አስተማራቸው። ይህንን ማለት ነው እንዲህ ተብሎ እንደተመዘገበ አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለደቀ መዛሙርቱ ይህንን ወንጌል የሰላምን ወንጌል ሰጣቸው። በማርቆስ ወንጌል ምዕራፍ 16
ቁጥር 8 ጀምሮ ከዚህ በኋላ ይላል ኢየሱስ ራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። በአራቱም ማዕዘናት ተዘዋውረው ቅዱስ ወንጌልን ለዓለም እንዲያስተምሩ። ለምን? ወንጌል ሰላም ስለሆነ። ኤፌሶን ምዕራፍ 6 ቁጥር 14 ጀምሮ በሰላም ወንጌልም ይላል። በምን ወንጌል? በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቆሙ ነው ያለው። አምላካችን እግዚአብሔር የሰላምን ወንጌል በእግረ ልቡናችን አጫምቶን በሃይማኖት ጸንተን እንድንቆም እንድንኖር በቸርነቱ ይርዳን። ወንጌል ሰላም ነው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ሲል ወንጌልን እሰጣችኋለሁ፣ ወንጌልን እሰራላችኋለሁ ማለት ነው። ደገኛይቱን ሕግ ነፃ የወጣንባትን ሕግ ማለት እኮ ነው። ጸጋ እግዚአብሔርን የለበስንባትን ሕግ፣ ልጅነትን ያገኘንባትን ሕግ፣ እንደ ቸርነቱ መንግሥተ ሰማያትን የምንወርስባትን ሕግ፣ ሕገ ወንጌልን ሰላምን ተወልን፣ ሰላምን ሰጠን። ይህንን ማለት ነው በመጀመሪያ። ሌላው ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ሲል ልጅነትን እሰጣችኋለሁ ነው። ልጅነትን አድላችኋለሁ ነው። ልጅ እንደ መሆን ያለ ሰላም የለም። ያውም የኃያላን ኃያል የእግዚአብሔር ልጆች፣ የአማልክት አምላክ፣ የጌቶች ጌታ፣ የነገሥታት ንጉሥ፣ የእግዚአብሔር ልጆች በባህሪው ሞት የሌለበት በመንግስቱ ሽረትና አልፈት ለውጥ የሌለበት የዘላለም አምላክ የእግዚአብሔር ልጆች፣ ይሄ ነው ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ ልጅነትን እሰጣችኋለሁ። ወንዶቹ በአርባ ቀን ሴቶቹ በሰማንያ ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተናል፣ ለመንግሥተ ሰማያት ክብር ታጭተናል። አምላካችን እግዚአብሔር ሰላሙን ሰጥቶናል። ክብር ምስጋና ይግባው። ልጆቹ ነ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው ይላል። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ጀምሮ ለተቀበሉት ሁሉ ግን የባህሪ አምላክነቱን ለተቀበሉ፣ የባህሪ ጌትነቱን፣ የባህሪ ፈጣሪነቱን፣ የባህሪ መድኃኒትነቱን ለተቀበሉ ወልደ እግዚአብሔር ሕያው ወልደ ማርያም ሥጋው ነው ብለው ለሚያምኑበት ወልደ አብ ወልደ ማርያም ወልደ ዋሕድ በተዋሕዶ የከበረ ሥጋው ቃል ሰው የሆነ አምላክ ነው ብለው በሱ ለሚያምኑ መቀበል ማለት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች ሆኑ ዘንድ ሥልጣንን ሰጣቸው ይላል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ አልተወለዱም ነው የሚለው። ከሥጋ የተወለደ ሥጋ ነዋ። ከመንፈስ የተወለደ መንፈስ ነው። ለማታው ተማሪ፣ ለአይሁድ አለቃ፣ ለኒቆዲሞስ ወንጌልን ባስተማረው ጊዜ፣ ምስጢረ ጥምቀትን ባስተማረው ጊዜ የተናገረው ቃል ነው አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 6 ጀምሮ ከሥጋ የተወለደ ሥጋ ነው አለ። ከግዙፉ ሥጋ የተወለደ ግዙፍ ሥጋ ነው አለ። ከመንፈስ የተወለደ መንፈስ ነው። ከረቂቁ ከመንፈስ ቅዱስ በጸጋ በጥምቀት የተወለደ ልደት ረቂቅ ነው አለ። ከሥጋ የተወለደ ሥጋ ነው አለ።
ከሚሞት ከሚፈርስ ከሚበሰብስ ስጋ የተወለደ ይሞታል ይፈርሳል ይበሰብሳል ከማይሞተው ከመንፈስ ቅዱስ በጥምቀት በጸጋ የሚወለዱት ልደት ግን ዘላለማዊ አድርጎ ያኖራል ከዘላለማዊው መንፈስ ቅዱስ ሕያው ከሆነው መንፈስ ቅዱስ የሚወለዱት ልደት ለዘላለም በሕይወት ያኖራል ሲል ነው። ዳግመኛ በሉ የተወለዳችሁት ከሚጠፋ ዘር አይደለምና። ዳግመኛ የተወለዳችሁት ከምን ነው? ከሚጠፋ ዘር አይደለም። የመጀመሪያው ልደት ሁላችንም ከአባት አብራክ ተከፍለን በእናት ማህፀን ተጸንሰን ተወልደናል። ይሄ ምድራዊ ልደት ነው። ስጋዊ ልደት ነው። ፍጥረታዊ ልደት ነው። ይሄ መሞት አለበት፣ መፍረስ መበስበስ አለበት። ዳግመኛ የተወለድነው ግን ከማይጠፋ ዘር ነው። ከጸጋ መንፈስ ቅዱስ ከማህፀነ ዮርዳኖስ በጥምቀት ነው የተወለድነው። ይሄንን ነው ያነሳው አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ጀምሮ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ይላል። በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ሥጋ ሁሉ ይላል ይሄ ለበስነውን ሰውነታችንን አካላችንን ነው የሚያነሳው። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ አበባ ነውና አለ። እንደ ሳር አበባ ነው አለ። ሳሩ ይጠወልጋል አበባውም ይረግፋል አለ። የዚህ ጭቃ ሸክላ አፈር የሆነው አካላችን ልክ በዚህ ምድር ላይ በሚታይ ሳርና በምድረ በዳ አበባ ይመስላል። ሳሩ ይጠወልጋል ይደርቃል። ይሄም ሥጋ በሞት ይደርቃል። አበባው ይጠወልጋል ይደርቃል ይረግፋል። ይሄም ሥጋ በሞት ደርቆ ተቀብሮ ይፈርሳል ይበሰብሳል። ነገር ግን ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። የሁላችንን ትንሣኤ አምላካችን በቸርነቱ የክብር ያድርግልን። አዎ ይህንን ያነሳው ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ ከሥጋ ፈቃድ አይደለም አለ፣ ከወንድ ፈቃድ አይደለም አለ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ሲል ልጅነትን እሰጣችኋለሁ ነው። ልጅነት ደግሞ ላመነው ተሰጥቶናል፣ ለተጠመቅነው ተሰጥቶናል፣ በስሙም ተጠርተናል። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ሌላው ሰላምን አዛችኋለሁ ነው። መስቀልን እሰጣችኋለሁ አለ። እሱ ስለ ሰላማችን በዕፀ መስቀል ላይ ተሰቅሎ ነው መከራ ተቀብሎ መከራ እንዳለብን ነው ያሳየን። ጥቂት ነገር እናንሳ። ሰላም እንዴት ተመሰረተ? ሰላም እንዴት ተሰራ? የሰላምን ወንጌል አስተማረ አምላካችን ኢየሱስ ክርስቶስ። ሰላምን ልጅነትን በጥምቀት እንድንቀበል ምስረ ጥምቀትን አስተማረ ሰራ። ከዚህ ሁሉ ጋር ደግሞ በዕፀ መስቀል ላይ ተሰቅሎ ሰላምን ሰራ መሰረተ። ሰላም አልነበረንም፣ እርቅ አልነበረንም፣ ስምምነት አልነበረንም። እኛ የሰው ልጆች ከእግዚአብሔር ጋር ተጣልተን ኖር ነበር። ሰዎችና መላእክት መካከል ሰላም አልነበረም። ሕዝብና አሕዛብ መካከል ሰላም አልነበረም። በሥጋና በነፍስ መካከል ሰላም አልነበረም። ይህንን ሰላም ሊሰራ ሊመሰርት ዕፀ መስቀል ላይ ወጣ። እርሱ ምናችን ነውና? ሰላማችን ነውና። እንደዚህ ብሎ አንስቶታል ቅዱስ ጳውሎስ ለቆላሲስ ምእመናን በጻፈው መልእክቱ ምዕራፍ 1 ቁጥር 19 ጀምሮ እንዲህ ነው የሚለው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር አለ በባሕርይ አባቱ በእግዚአብሔር አብ ፈቃድ በባሕርይ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ
ከሷ ተወልዶ በስጋ ማርያም ተገልጧልና ይሄን ሲያነሳ ነው። በርሱም በኩል በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል በመስቀሉ ደም ሰላም አድርጎ በመስቀሉ ደም ምን አድርጎ ሰላም አድርጎ በዕፀ መስቀል ላይ ተሰቅሎ ባፈሰሰው በከበረ ደሙ ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። ለራሱ ምን እንዲል? እንዲያስታርቅ ፈቅዷል። ሰላም ማለት ምን ማለት ነው ብለናል? እርቅ ማለት ነው ብለናል። ስለዚህ ለራሱ ሊያስታርቅ ፈቀደ። እንዴት አድርጎ ነው ሰላምን የሰራው? እንዴት አድርጎ እርቅ መሰረተ? ራሱ አምላካችን ኢየሱስ ክርስቶስ እንዲህ ይል ነበረ በመዋዕለ ስብከቱ የዮሐንስ ወንጌል ምዕራፍ 12 ቁጥር 31 ጀምሮ። አሁን አለ የዚህ ዓለም ፍርድ ደርሷል አለ። አሁንም የዚህ ዓለም ገዥ ወደ ውጪ ይጣላል አለ። እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ አለ። በምን አይነት ሞት በሉ ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ። አሁን የዚህ ዓለም ፍርድ ደርሷል አለ። ለአዳምና ለኛ ለልጆቹ ሊፈርድልን በዲያብሎስና በሰራዊቱ ላይ ሊፈርድባቸው ማለት ነው። አሁን የዚህ ዓለም ፍርድ ደርሷል። የዚህ ዓለም ገዥ ወደ ውጪ ይጣላል። የዚህ ዓለም ገዢ ያለው የጨለማውን ገዢ ነው። የክፋትን አባት፣ የኃጢአትን አባት፣ የሐሰትን አባት ሰይጣን ዲያብሎስንና ሰራዊቱን ነው። የዚህ ዓለም ገዢ ወደ ውጪ ይጣላል። ለ5500 ዘመን አዳምና እኛ ልጆቹን ይገዛ የነበረ ሰይጣን ዲያብሎስ ነው። ነፍስን ከስጋ እየለየ ስጋን በመቃብር ነፍስን በሲኦል ይቆራኝ ነበረ። ማንም ከሱ ሊያድነን አልተቻለውም ነበር። አሁን የዚህ ዓለም ገዢ ወደ ውጪ ይጣላል አለ። ዲያብሎስን ድል ያድርግ፣ በዲያብሎስና በሰራዊቱ ሊፈርድ፣ ለአዳምና ለኛ ልጆቹ ሊፈርድልን ዕፀ መስቀል ዙፋኑ ላይ ወጣ። በዕፀ መስቀል ዙፋኑ ላይ ተሰቀለ። ዳኛ በዙፋን ላይ ተቀምጦ በበዳዩ ላይ እንደሚፈርድበት ለተበዳዩ እንደሚፈርድለት የኛም አምላክ መስቀሉን ዙፋን አድርጎ ለተበደልነው ለአዳምና ለልጆቹ ፈረደልን። በበደሉን ባስጨነቁን በዲያብሎስና በሰራዊቱ ላይ ፈረደባቸው። ክብር ምስጋና ይግባው። እንደ ምድራውያን ዳኞች ባለስልጣኖች በሚመች ዙፋን ላይ ተቀምጦ አይደለም፣ ተመችቶት አይደለም። ወገኖች አስተውሉ፣ መከራ እየተቀበለ ነው። ከራስ ጠጉሩ እስከ እግር ጥፍሩ ደም እየፈሰሰው ነው። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ ችንካሮች ተቸንክሮ ነው። የራሱን ህማም ስቃይ መከራ ሳያስብ ሰላምን ሊሰራ ሊመሰርት ለኛ ሊፈርድልን ዕፀ መስቀል ላይ ወጣ። እኔም አለ ከምድር ከፍ ከፍ ያልኩ እንደሆነ እንዲኮ ማለት ነው። ከምድር ከፍ ብዬ ማለት ነው። ከሰማይ ዝቅ ብዬ በቀራንዮ ኮረብታ ላይ በዕፀ መስቀል ላይ የተሰቀልኩ እንደሆነ ሁሉን ወደ እኔ እስባለሁ እሰበስባለሁ አለ። ክብር ምስጋና ይግባው። ፍቅር የሆነ አምላክ ሳበን ሰበሰበን። ሰዎች ክርስቶስን ከህዝብ ለመለየት ዕፀ መስቀል አዘጋጁ። ከእጁ ታምራት የተነሳ ከቃሉ ትምህርት የተነሳ ብዙ ህዝብ ተከትሎታል። ስለዚህ ይህንን ሰው ማስወገድ አለብን አሉ። ተመካከሩ። በቃ መግደል አለብን። እስከ መቼ ድረስ አሉን? እኛ ክፎች ያልታደሉ እነሱ ዕፀ መስቀልን ያዘጋጁት ክርስቶስንም ሰቅለው የገደሉት
ከህዝቡ ለመለየት ነበር። የኛ አምላክ ግን እጸ መስቀል ላይ የተሰቀለው ሁሉን ወደ ራሱ ሊስብና ሊሰበስብ ነው። ክብር ምስጋና ይግባው። የእግዚአብሔር ሥራ ከሥራ ይምሮ በላይ ነብይ እግዚአብሔር ቅዱስ ኤርምያስ እንዲህ ብሎ ተናገረ። ዛሬም በእውነት ይህንን አምላክ ማመስገን ይገባል። ለእግዚአብሔር ብሉ ዘምሩ፣ እግዚአብሔርንም አመስግኑ። እስቲ እናመስግነው ወገኖች፣ ለእግዚአብሔር ዘምሩ፣ እግዚአብሔርንም አመስግኑ አለና የችግረኛውን ነፍስ ከክፉ አድራጊዎች እጅ አድኗልና የችግረኛውን የአዳምና የእኛን ልጆቹን ነፍስ ነፍሳት ከክፉ አድራጊዎቹ ከዲያብሎስና ከሰራዊቱ እጅ አድኗልና። ትንቢተ ኤርምያስ ምዕራፍ 20 ቁጥር 13 ላይ እጸ መስቀል ላይ ተሰቀለ፣ በምድር ወይም በሰማያት ያሉትን ለራሱ እንዲያስታርቅ መስቀል ላይ ወጣ። ከባህሪ አባቱ ከእግዚአብሔር አብ ጋር፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር፣ ከራሱም ከእግዚአብሔር ወልድ ጋር ታረቀን፣ አስታረቀን። እኛ በበደልን እሱ ክሶ ታረቀን፣ ካሳ ከፍሎ። ያውም ወገኖቼ የከፈለው ካሳ ብር አይደለም፣ ወርቅ አይደለም። ሕይወቱን የከፈለው ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ሰጥቶ ሰላምን ሠራ፣ መሰረተ። እኛ ሰላምን ለማግኘት ዋጋ አልከፈልንም። አምላካችን ግን ለኛ ሰላምን ሊሰጠን ሰላምን ሊሰራ እርቅን ሊያደርግ ግን ውድ ዋጋ ከፍሏል። የመጨረሻ ዋጋ ከፍሏል። መተኪያና መለኪያ የሌለው ዋጋ ከፍሏል። የተሰጠን ሰላም ውድ ዋጋ የተከፈለበት ሰላም ነው። ይህንን ያለው በምድር ወይም በሰማያት ያሉትን ለራሱ እንዲያስታርቅ ፈቀደ አለ። አስተውሉ ወገኖቼ፣ የሰው ልጆችን ከእግዚአብሔር ጋር ከራሱ ጋር አስታረቀ። የሰው ልጆችን ከመላእክት ጋር አስታረቀ። ሕዝብና ሕዛብንም አስታርቋል። እንዲህ ደግሞ ኤፌሶን ምዕራፍ 2 ቁጥር 14 እሱ ሰላማችን ነውና ይላል። ሁለቱን ያዋሃደ ሁለቱን ምን ያለ ያዋሃደ ሁለቱን ያለው እዚህ ላይ ሕዝብና አሕዛብን ነው። የጨዋይቱ የሳራ ልጆች ይስሐቃውያን እስራኤላውያንና የባሪያይቱ የአጋር ልጆች እስማኤላውያን ፍልስጤማውያንን አሕዛብን ነው። ሁለቱን ያዋሃደ እነሆም በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ እስራኤል በግዝረት አሕዛብ በቁልፈት ተለያይተው ይኖሩ ነበር። እስራኤል በእግዚአብሔር ስም እየተጠሩ በሕገ ኦሪት እየተመሩ ይኖሩ ነበር። አሕዛብ ያለ ሕግ ስድ ሆነው ጣዖት እያመለኩ ይኖሩ ነበረ። ይህንን ማለት ነው። ያንን ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ በእጸ መስቀል ላይ ተሰቅሎ የጸቡን ግድግዳ በስጋው አፈረሰ። ስጋውን ቆርሶ አፈረሰው፣ ደሙን አፍስሶ አፈረሰው፣ ነፍሱን ለመስቀል ሞት አሳልፎ ሰጥቶ የጸብን ግድግዳ አፈረሰ። ይህም አለ ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ። አንድ አዲስ ሰው አሁን ነጭ ጥቁር፣ ባለጠጋ ድሃ፣ ጌታ ባሪያ፣ ወንድ ሴት፣ ትልቅ ትንሽ፣ ሕዝብ አሕዛብ ማለት የለም። በክርስቶስ ቤዛነት መሥዋዕትነት አንድ አዲስ ሰው ነው የተፈጠረው። ሁላችንም አንድ ነን። አይሁዳዊ ግሪካዊ ማለት የለም። ሰላም ተመሠረተ ማለት ይሄ ነው። ልዩነት የለም። አሁን ያ የልዩነት ግድግዳ ፈርሷል። ሰላምንም ያደርግ ዘንድ ይላል። ምንን ያደርግ ዘንድ? ሰላምንም ያደርግ ዘንድ። ይሄ ነዋ። ሰላምን እተውላቸዋለሁ፣ ሰላምን እሰጣቸዋለሁ አለ። ሰላም ሊመሰርት እጸ መስቀል ላይ ወጣ። ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ ጸብ የተባለ የጸብን አባት ዲያብሎስን ማለት ነው።
በመስቀሉ ገርሎ በመስቀሉ ያለው አንድም አዳምና ኛ ልጆቹ ክብር ባገኘንበት ዲያብሎስና ሰራዊቱ ባፈሩበት በድላችን አርማ በነጻነታችን ምልክት በቅዱስ መስቀሉ በእጸ መስቀሉ ላይ ተሰቅሎ ማለት ነው። ሌላው በመከራ መስቀሉ ማለት ነው። የተንገላታው እንግልት፣ የተሰቃየው ስቃይ፣ የተቀበለው መከራ፣ ሞቱ ራሱ መስቀል ይባላል። ይህንን ማለት እኮ ነው። ጥልንም በመስቀሉ ገድሎ በርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው አለ። ምን ይል ዘንድ? ያስታርቅ ዘንድ። ሰላም ማለት እርቅ ማለት ነው ስላለ አያችሁ፣ በእጸ መስቀል ላይ ተሰቅሎ ሰላምን መሰረተ፣ የጸብ ግድግዳ ፈረሰ። ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕዝብንም አሕዛብንም የአዳምን ልጆች በሙሉ ሊሰበስብ እጆቹን በመስቀል ላይ ለችንካር ወደ ቀኝና ወደ ግራ ዘረጋ። በዚህም ሰበሰበን። ክብር ምስጋና ይግባው። ወደ ቅፉ አስገባ። እርቅ ተመሰረተ፣ ሰላም ተሰራ። ይህንን ማለት ነው። ሌላ ነገር እናንሳ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ሲል አምላካችን ኢየሱስ ክርስቶስ በዕለተ ዓርብ በዕፀ መስቀል ላይ ከተሰቀለ በኋላ በዘጠኝ ሰዓት ቅዱስ ነፍሱን ከቅዱስ ሥጋው በሥልጣኑ ለየ። በአስራ አንድ ሰዓት ደጉ የአርማትያሱ ቅዱስ ዮሴፍና የማታው ተማሪ የአይሁድ አለቃ ኒቆዲሞስ ሥጋውን ከችንካር አላቀው ከመስቀል አውርደው በአዲስ በፍታ ገንዘው በአዲስ መቃብር ቀበሩት። በሦስተኛው ቀን ሞትን ድል አድርጎ በኃይሉና በሥልጣኑ ተነሳ። እንደ ተናገረው ተነስቷል። መቃብሩ ባዶ ነው፣ ድንጋዩ ተንከባሏል። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ ብለው ቅዱሳን መላእክት ለቅዱሳት አንስት ትንሣኤውን አበሰሩ። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ከመንገዳችን ላይ አስወግዶታል። ክብር ምስጋና ይግባው። ይህንን አደረገ። ክፉዎች ከሰቀሉት ከገደሉት በኋላ ደግሞ እንዳይነሳ መቃብሩን በሰራዊትና በመሳሪያ አስጠበቁ። የእኛ አምላክ ግን ሞት የማያሸንፈው ሕይወት ነው፣ አላወቁትም። የእኛ አምላክ መቃብር ይዞ የማያስቀረው ትንሣኤ ነው። ምንድን ነበር ያለው? ትንሣኤና ሕይወት እኔ ነኝ ያለው። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ከቃል ይልቅ ተግባር ይሰብካል። ትንሣኤና ሕይወት እኔ ነኝ ያለ ትንሣኤ ነኝ ያለ አምላክ መቃብርን ድል አድርጎ አሳየ። ሕይወት ነኝ ያለ አምላክ ሞትን አሸንፎ አሳየ። በሞቱ ሞታችንን ሻረ፣ በትንሣኤው ትንሣያችንን አበሰረ። ለእኛ ትንሣኤ በኩር አብነት ሆነልን። ክብር ምስጋና ለአምላካችን። ሞትን ድል አድርጎ ቅዳሜ ለእሁድ ሌሊት ከተነሳ በኋላ በትንሣኤው ምሽት ወደ ደቀ መዛሙርቱ ሄደ። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምሮ ያም ቀን ይላል። እሱ ግን ከሳምንቱ ፊተኛው የሳምንቱ የመጀመሪያው ቀን ዕለተ እሁድ ነው። ይህም የትንሣኤው ምሽት ነው። ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ ክርስቶስ መጣ። ደጆቹ እንደተዘጉ ሳይከፍት ገባና በመካከላቸው ቆመ። ከዚያም እንደዚህ አላቸው፣ ሰላም ለክሙ አላቸው። ሰላም ለእናንተ ይሁን አላቸው። ሰላም ምን ለማይሆን ለእናንተ ይሁን። ምን አለን ስንነሳ? ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። ስለዚህ ሰላም ለእናንተ ይሁን ብሎ የተወጋው ጎኑን አሳያቸው። የእጁንና የእግሩን የችንካር ምልክቶች አሳየ። ለምን?
ደጆቹ እንደተዘጉ መካከላቸው ገብቶ ሲቆም ፈሩ ደነገጡ ምታት ያዩ መሰላቸው ስለዚህ እኔው ነኝ አትፍሩ መምህራችሁ ነኝ አላቸው ጌታችሁ ነኝ አምላካችሁ ነኝ ሞቼ ነበር እውጎኔ ተወግቶ ነበር ያሳያችሁ እጆቼ እግሮቼ ተቸንክረው ነበር ይሄንን አይታችሁ አረጋግጡ እኔው ነኝ ይሄን ሲላቸው ክርስቶስ ደቀ መዛሙርቱ እሱ መሆኑን ሲያውቁ መጀመሪያ ፈርተዋል ደንግጠዋል እሱ መሆኑን ግን ሲያረጋግጡ ደስ አላቸው ቃሉ እንዲላል ደቀ መዛሙርቱም ጌታችንን ባዩት ጊዜ ደስ አላቸው ባዩት ጊዜ ማለት ባወቁት ጊዜ ማለት በአይነ ስጋቸው እንዲባዩት ጊዜ ብቻ አይደለም እሱማ መጀመሪያ ማይተውታል ፈርተዋል ግን በአይነ ልቡናቸው ሲያዩት ሲያውቁት ለካ የኛ አምላክ ሞት የማያሸንፈው ህይወት ነው ለካ የኛ አምላክ መቃብር ይዞ የማያስቀረው ትንሣኤ ነው ሞተ ስንል ተቀበረ ስንል ስጋውን ከመቃብር ማን ወሰደው ስንል ስንጨነቅ ሞትን ድል አድርጎ ተነስቶ በመካከላችን ቆመ አሉ ስለዚህም ደስ አላችሁ ደስ ይበላችሁ ሰላም ለናንተ ይሁን በተዘጋ ቤት ሰላም ለናንተ ይሁን አዎ ረቂቅ መለኮትን ከስጋ ጋራ እንደተዋደ ለማጠየቅ በተዘጋ ቤት ገብቶ ቆመ የሚሳነው ነገር ስለሌለ በተዘጋ ቤት ገብቶ ቆመ ማንንም ሳይከፍትለት ሚከፍትለትም አያስፈልገው ባለሙሉ ስልጣን ነው ሁሉን ቻይ አምላክ ነው መቃብሩም እንደታተመ እንደተገጠመ እንደተዘጋ ነው ሞት እንዳድርጎ የተነሳው የመቃብሩ ባዶነት እንዲታይ ክርስቶስ በመቃብር እንዳልቀረ ስጋውን እንደ ልብስ አውልቆ እንዳልተነሳ በመቃብር ስጋው እንዳልፈረሰ እንዳልበሰበሰ ለማሳየት እኮ ነው የእግዚአብሔር መልአክ ከሰማይ ወርዶ ድንጋዩን አንከባሎ የተቀመጠበት ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ነው መልአኩ መጥቶ ድንጋዩን ያንከባለለው እንጂ ክርስቶስ ሞትን ድል አድርጎ ሲነሳ የማንንም እርዳታ አልፈለገም አይፈልግም ይሄን ማስተዋል ያስፈልጋል በተዘጋ ቤት ብቻ አይደለም ገብቶ ሳይከፍት ገብቶ ሳይከፍት ይወጣ ወደ ተከፈተ መቃብር ገባ ድንጋዩ ተገጠመ ታተመ ሞትን ድል አድርጎ ሲነሳ ግን እንደ ተገጠመ ተነሳ ሳይከፍት ተነሳ ሌላ የተገጠመ የተዘጋ ደጅን ደግሞ ስናስብ የቅድስተ ቅዱሳን የድንግል ማርያምንም ዘላለማዊ ድንግልና ማሰብ ይገባል ማስተዋል ይገባል ትዝ ይላችኋል ሊቀ መላእክት ቅዱስ ገብርኤል ለቅድስተ ቅዱሳን ለድንግል ማርያም ሲያበስራት እነሆ ትጸንሻለሽ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ አላት በሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ምን አለች ቅድስተ ቅዱሳን ድንግል ማርያም ወንድ ስለማላውቅ ይሄ እንዴት ይሆንልኛል አለች መሬት ዘር ሳይዘራባት እንዴት ፍሬ ልታፈራ ትችላለች እንደኔስ ያለች አንዲት ንጽሕት ድንግል ወንድ የማታውቅ ያለ ወንድ ዘር እንዴት አድርጋ ልትጸንስ ልትወልድ ትችላለች አለች ምን አለ ቅዱስ ገብርኤል ስማልቦ ነገር ዘይሳኖ ለእግዚአብሔር የሚሳነው ነገር የለም ነው ያለው የሉቃስ ወንጌል ምዕራፍ 1 ቁጥር 37 ለእግዚአብሔር የሚሳነው ነገር ስለሌለ ቅድስተ ቅዱሳን ድንግል ማርያም በድንግልና ጸነሰች በድንግልና ወለደች ከመጽነስ በፊት ድንግል በጸነሰች ጊዜ ድንግል ከጸነሰች በኋላ ድንግል ከመወለድ በፊት ድንግል በወለደች ጊዜ ድንግል ከወለደችም በኋላ ዘላለማዊ ድንግል ናት ለምን ለእግዚአብሔር የሚሳነው ነገር የለም ይሄ ነው መልሱ ከሰው አይምሮ በላይ ነው ይሄንን ነብይ እግዚአብሔር ቅዱስ ሕዝቅኤል በምስጢር ተናግሮ ነበር ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምሮ ወደ ምስራቅም ወደሚመለከተው በስተውጪ ወዳለው ወደ መቅደሱ በር አመጣኝ ይላል በሩም ተዘግቶ ነበር አለ ይህ በር ተዘግቶ ይኖራል እንጂ አይከፈትም የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል አሁን በቆሙ በምስራቅ አቅጣጫ በሰው እየተሰራ ህንጻ ቤተ መቅደስ ኖሮ ደጁ የማይከፈት ሰው የማይገባበት
መቅደስ አለ ማለት አይደለም። ቤተ መቅደስ የሚታነጸው ደጆቹ ተከፍተው ገብተን ለአምልኮቱ እንድንበረከክ ነው፣ ለክብሩ እንድንዘምር ነው፣ ጸሎት ምስጋና እንድናቀርብ ነው፣ እንድንገለገልበት ነው እንጂ ተዘግቶ ሳይከፈት የሚኖር ቤተ መቅደስ የለም። ይህ በምስጢር ነው የተነገረው። ምስራቅ ያላት አማናዊቷ ምስራቅ ቅድስተ ቅዱሳት ድንግል ማርያም ናት። ከምስራቅ ፀሐይ ወጥቶ ጨለማውን ዓለም እንደሚያበራ ፀሐይ ጽድቅ አማናዊው ብርሃን ኢየሱስ ክርስቶስ ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠ ለዓለሙ ሊያበራ። የጽድቅ ብርሃን፣ የሕይወት ብርሃን፣ የትንሣኤ ብርሃን፣ የነፃነት ብርሃን ጨለማ ያላሸነፈው የማያሸንፈው ጠፈር ድፍር የማይከለክለው ለዘላለም የሚያበራው ብርሃን፣ ከብርሃን የተገኘ ብርሃን፣ አንቀጸ ብርሃን ተብላ ከምትጠራ ከቅድስተ ቅዱሳን ከድንግል ማርያም ከወላዲተ አምላክ ተወልዶ ተገለጠ። ይህንን ማለት ነው። ምስራቅ አላት በሩ ተዘግቶ ነበር፣ የመቅደሱ በር ተዘግቶ ነበረ። ማኅተመ ድንግልናዋን ያጠይቃል። ድንግልናታ ቅዱስ ገብርኤል እኮ ሲያበስራት ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። በቃ ይሄ ነው እኮ በሩ ተዘግቶ ነበረ። ከዚያስ ይህ በር ተዘግቶ ይኖራል እንጂ አይከፈትም። ቅድስተ ቅዱሳን ድንግል ማርያም ለዘላለም በድንግልና ትኖራለች እንጂ ማኅተመ ድንግልናዋ አይጠፋም። ለምን? የእስራኤል አምላክ እግዚአብሔር ገብቶበታል። አዎ አምላክ ባደረበት ማኅፀን ማን ያድራል? ከቅድስ ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ በማኅፀኗ ስላደረ ተቀዳሚ ተከታይ የሌለውን አንድያ ልጇን የበኩር ልጇን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳለች፣ ለዘላለምም በድንግልና ትኖራለች። ክብርና ውዳሴ ለቅድስተ ቅዱሳን ድንግል ማርያም። ደጁ ተዘግቶ ነበረ ሲል ወገኖቼ፣ የተዘጋው ደጅ ብቻ ማሰብ አይደለም፣ ማኅተመ ድንግልናዋንም ማሰብ ነው። ወደ ተዘጋው ደጅ ሳይከፍት ገባ። በትንሣኤው ምሽት በዳግም ትንሣኤው ምሽት ይሄው ነው የሆነው። ሳይከፍት ወጣ። ድንግል ማርያም በድንግልና ጸነሰች፣ በድንግልና ወለደች ማለት ነው። ይሄ ነው የሆነ። እንግዲህ በተዘጋ ደጅ ለነበሩ ሲጨነቁ ሲያዝኑ ለነበሩ ቀኑ ለጨለመባቸው ግራ ለገባቸው ይፈሩ ይደነግጡ ይታወቁ ስለነበረ አይሁድን ፈርተው ነው እኮ የሚለው። ለእነሱ ምን አላቸው? ሰላም ለእናንተ ይሁን። መጀመሪያ ሲያስተምራቸው መከራውን ሲነግራቸው ከነሱ በስጋ እንደሚለይ ሲነግራቸው አዘኑ። ስለዚህ ልባችሁ ምን አይበል? አይታወቅ፣ አይፍራ፣ አይደንግጥ። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ አለ። እውነት ነው። ያንን ሰጣቸው። ደግሞ በትንሣኤው ምሽት ሰጠ። እዚያ ተዘጋ ደጅ ውስጥ ለነበሩ ሰዎች ብቻ እንዳይመስላችሁ፣ ሌላ ነገር እናንሳ። እንዲህ ተብሎ ተነግሮ ነበረ፣ ይህ ሰላም በቅርብም ላሉት በሩቅም ላሉት እንደሚሰጥ ተነግሮ ነበረ። ነቢየ እግዚአብሔር ቅዱስ ኢሳይያስ ላይ አድሮ አምላካችን እግዚአብሔር እንደዚህ ብሎ ተናግሮ ነበረ። ትንቢተ ኢሳይያስ ምዕራፍ 57 ቁጥርም 18 ጀምሮ መንገዱን አይቻለሁ ይላል። ለጊዜው ለእስራኤል ዘሥጋ የተነገረ ቃል ነው። ፍጻሜው ስለ አዳምና ስለ ልጆች ሁሉ የተነገረ ቃል ነው። እፈውሰውም አለሁ፣ እመራውም አለሁ። ለእርሱና ስለ እርሱም ለሚያለቅሱ መጽናናትን እመልሳለሁ፣ የከንፈሮችን ፍሬ እፈጥራለሁ። በሩቅም በሉ በቅርብም ላለው ሰላም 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 ይሁን፣ እፈውሰውም አለሁ። እንዲህ ተብሎ ተነግሮ ነው። በሩቅ ላለው ሰላም ይሁን፣ በቅርብ ላለው ሰላም ይሁን። ለጊዜው በቅርብ ለነበሩት ለቤተ እስራኤል ምን ይሁን? ሰላም ይሁን፣ ሰላም ይሁን። በሩቅ ላሉት ለቤተ አሕዛብም ሰላም ይሁን። ያ በብሉይ ኪዳን። ወደ አዲስ ኪዳን ስንመጣ በሩቅም በቅርብም ላሉት ሰላም ይሁን፣ በቅርብ ላሉት ለደቀ መዛሙርት ሰላም ይሁን አለ። ሰላም ለእናንተ ይሁን። ለእነሱ ብቻ ግን አይደለም። ያ ሰላም የተሰጠው ለሰው ልጆች በሙሉ ነው።
በሩቅም ላሉት ሰላም ይሁን። ለቤተ እስራኤል በቅርብ ላሉት በስሙ ለተጠሩት በሕጋሪት ለሚመሩት ወንዶቹ በግዝረት ለተለዩት ሰላም ይሁን። ለቤተ አሕዛብ ስድ ለሚኖሩት ጣዖት ለሚያመልኩት በስሙ ላልተጠሩትም ለነሱም ሰላም ይሁን። ቅዱስ ጳውሎስ ይህንን አንስቶታል። ኤፌሶን ምዕራፍ 2 ቁጥር 17 ጀምሮ መጥቶም አለ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በስጋ ማርያም ተገልጦ እኮ ነው፣ በዕፀ መስቀል ላይም ተሰቅሎ እኮ ነው። መጥቶም የሚለው ነው፣ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ርቃችሁ ለነበራችሁ ለእናንተ የሚለው የኤፌሶን ክርስቲያኖች ቀድሞ ጣዖት አምላኪዎች ናቸው፣ ከቤተ አሕዛብ ነው የመጡት። ለዚህ ነው ርቃችሁ ለነበራችሁት ለእናንተ ከሕገ ኦሪት ርቃችሁ ለነበራችሁ በእግዚአብሔር ስም ላልተጠራችሁ ለነበራችሁ ጣዖት ታመልኩ ለነበራችሁ ለእናንተ ርቃችሁ ለነበራችሁት ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን። ቀርበው የነበሩት ያለው ቤተ እስራኤልን ነው። የምስራች ብሎ ሰበከ ይላል። ሰላም ለእናንተ ይሁን፣ ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ማለት እንደዚህ እኮ ነው። ሰላሙ የተሰጠው ለማን ነው? ለቤተ እስራኤልም ለቤተ አሕዛብም ነው፣ ለሁሉ ነው። ሰላሙን ሰው መርጦ አልሰጠም፣ ልዩነት አላደረገም። ይህም ማስተዋል ያስፈልጋል። ሌላው በቅርብ ላሉት ሲል በዚያ ዘመን በስጋ በምድር ላይ ለነበሩት የሰው ልጆች በሙሉ ምን ይሁን? ሰላም ይሁን። በሩቅ ላሉት ማለት ገና እስከ ዕለተ ምጽአት ድረስ ለሚነሱ የሰው ልጆች ምን ይሁን? ሰላም ይሁን። አንድ ጊዜ በዕፀ መስቀል ላይ ተሰቅሎ የመሰረተው ሰላም የሰጠን ሰላም ለሰው ልጆች በሙሉ ነው፣ ለተወሰኑት አይደለም፣ ለሁሉ የተሰጠ ነው። ሌላው በሩቅም ላሉት ሰላም ይሁን ሲል በተዘጋ ቤት ውስጥ ለነበሩት ለደቀ መዛሙርቱ ብቻ አይደለም ሰላም ለእናንተ ይሁን ያለው፣ በአካለ ነፍስ ወደ ሲኦልም ወርዶ በሲኦል ለነበሩት ነፍሳት ሰላምን የምስራች ብሎ ሰበከ። ቅዱስ ጴጥሮስ እንዳነሳው አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 በስጋ ሞተ ይላል፣ በመንፈስ ግን ሕያው ሆነ። የማይሞተው ሞተ በስጋ ሞትን ይሽረው ዘንድ ሞተ በስጋ ሙታንን ያድን ዘንድ ሞተ በስጋ እንዳሉ ሊቃውንቱ እነ ቅዱስ ዲዮስቆሮስ በቅዳሴያቸው በስጋ ሞተ በመንፈስ ግን ሕያው ሆነ አለ። በመለኮታዊው ባህሪው ሕያው ነውና ሞት ለባህሪው አይስማማውምና። ሌላው በነፍሱም እንኳን ሕያው ነው፣ ነፍሱም ሕያዊት ናት። እንኳን የእርሱ ነፍስ የእኛም ነፍስ ሕያዊት ናት፣ ከእሱ የተሰጠችን እኛም እንኳን ዘላለማውያንን ለዘላለም ከእሱ ጋር በሕይወት በክብር እንድንኖር በቸርነቱ አምላካችን ሁላችን ይርዳል። በመንፈስ ሕያው ሆነ፣ በእርሱም ደግሞ ሄዶ በአካለ ነፍስ ወደ ሲኦል ወርዶ እኮ ማለት በወህኒ ለነበሩት ነፍሳት ሰበከላቸው። ወህኒ ያላት ሲኦልን ነው። ለነፍሳት ሰላምን ሰበከ። አዳም በሲኦል ሆኖ እንዲል ነበረ ነፍሳትን፣ ተንሱ ለጸሎት ይል ነበር። ለጸሎት ተነሱ ነፍሳት እንዲሉ ነበር። እግዚኦ ተሳሃለነ ወቅዳሴ ሁልጊዜ ነው፣ አቤቱ ይቅር በለን። ከዚያ መጣ አምላካችን ኢየሱስ ክርስቶስ በአካለ ነፍስ በሲኦል ተዘግቶ የነበሩትን ነፍሳት እንዲያላ ሰላም ለእናንተ ይሁን። ዛሬ ካህናቱ እንደሚሉ ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን። እኛ ምን እንላለን? ምስለ መንፈስከ፣ ከመንፈስህ ጋራ ክርስቶስ ነው ያለው። ሰላም ለእናንተ ይሁን ያለው ክርስቶስ ነው። ሰላም ለሁላችሁ ይሁን ያለው ክርስቶስ ነው። ካህናት ከሱ ተምረው ነው ዛሬ በቤተ ክርስቲያን ይህንን የሰላም ቅዳሴ የሚቀድሱት፣ የሰላም ወንጌል የሚሰብኩት፣ የሰላም ቃል የሚያሰሙን። እግዚአብሔር ከዚህ የሰላም ወንጌል፣ የሰላም ቅዳሴ፣ የምስራቹ ቃል ሁላችንን አይለየን። በቅርብም በሩቅም ላለው ምን ይሁን? ሰላም ይሁን። እፈውሰውም አለው አለ። ፈወሰን፣ እየቆሰለ ፈወሰን፣ እየተዋረደ አከበረን፣ መከራ እየተቀበለ አዳነን። የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጠ። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት አሻገረን። አዎ ሰላም እንዲህ ነው የተሰጠን፣ ሰላም እንዲህ ነው የታደል ነው። ስለዚህ ይህንን ሰላም
አጽንተን ልንይዝ ይገባናል። አሁን ምን እናድርግ? በሰላም ለመኖር ምን እናድርግ? በመጀመሪያ ሰላም የሚገኘው የሰላምን አምላክ እግዚአብሔርን አምኖ ከእግዚአብሔር ጋራ በፍቅር ተጣብቆ በመኖር ነው። እግዚአብሔርን የሚያመልኩ በእግዚአብሔር የሚታመኑ ሰላም አላቸው። የመጀመሪያው ነው። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 3 ጀምሮ ባንተ ታምናለችና ባንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። በእግዚአብሔር የምትደገፍ እግዚአብሔርን ተስፋ የምታደርግ በእግዚአብሔር የምትታመን ነፍስና ሰውነት ለዘላለም በሰላም ትኖራለች። እግዚአብሔር አምላካችን በሱ ታምነን ሁል ጊዜ በሰላም እንድንኖር በቸርነቱ ይርዳል። ሃይማኖትን በማጽናት ምን አለ? ሰላም አለ። የመጀመሪያው ነው። ሁለተኛ ምግባርን በማቅናት ሰላም አለ። ሰላማችን እንዲበዛ ከፈለግን ምን እናድርግ? እንደ እግዚአብሔር ቃል እንኑር። ሕግህን ለሚወዱ በሉ ብዙ ሰላም ነው፣ እንቅፋትም የለባቸው። የዳዊት መዝሙር መዝሙር 118 ቁጥር 165 ሕጉን ከወደድን ሕገ ወንጌልን ከወደድን እንደ ሕጉ ከኖርን በጎ ፍሬ ካፈራን ጽድቅ ከሰራን በብርሃን ሥራ ከተመላለስን ሰላማችን የበዛ ይሆናል፣ ከኛ አልፎ ለሌላው ይተርፋል። ሕግን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸው። ያለ እንቅፋት፣ ያለ ሁከት፣ ያለ ፍርሃት፣ ያለ ድንጋጤ፣ ያለ ጭንቀት ለመኖር እንደ እግዚአብሔር ቃል መኖር። ኃጢአት፣ በደል፣ ነውር፣ ርኩሰት ሰላም አይሰጥም፣ ያውካል፣ ያስጨንቃል። ስለዚህ እንደ እግዚአብሔር ቃል መኖር ሁለተኛው ነው። ሶስተኛው በሰላም መኖር ማለት ሰላምን የምናገኘው ከምንድን ነው ስንል ከእርስ በርስ ፍቅር ነው። ከእርስ በርስ ምን ፍቅር? ከእርስ በርስ ፍቅር ሰላም ይገኛል። እንደዚህ ብሎ ያነሳዋል ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 13 ጀምሮ እርስ በርሳችሁ በሰላም ሁኑ ይላል። እርስ በርሳችሁ በምን ሁኑ? በሰላም ሁኑ። በሰላም ሁኑ ማለት በፍቅር ኑሩ ነው። በፍቅር መኖር፣ ከሰው ልጆች በሙሉ ጋር በፍቅር መኖር ልዩነት የለም። በጥንተ ተፈጥሮም እግዚአብሔር ሁላችንን የፈጠረን ከአንድ አዳም ነው። በምድሩ ላይ እንዲኖሩ በሉ የሰውን ወገኖች ሁሉ ከአንድ ፈጠረ። የሰውን ወገኖች ሁሉ ከስንት ፈጠረ? ከአንድ ፈጠረ። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ የመጀመሪያው ሰው የሁላችን አባት አዳም ነው። ሔዋንን እንኳን አምላካችን እግዚአብሔር ያወጣት ከአዳም ጎን ነው። ስለዚህ የቆዳ ቀለማችን ቢለያይ፣ ቋንቋችን ልዩ ልዩ ቢሆን፣ ጾታችን ቢለያይ፣ አመለካከታችን ቢለያይ፣ ሞያችን ቢለያይ፣ ሃይማኖታችን እንኳን ቢለያይ እንደ ሰው ስንት ነን? አንድ ነን። ልዩነት የለም። ስለዚህ እርስ በርሳችሁ በምን ሁኑ? በሰላም ሁኑ፣ በፍቅር ኑሩ። ከሰው ሁሉ ጋራ በሰላም መኖር ይገባል። ሰው ሆኖ ከተፈጠረ ሁሉ ጋራ በሰላም መኖር የመጀመሪያው ይህ ነው። በፍቅር መኖር፣ ሰውን በሰውነቱ እናክብር፣ ሰውን በሰውነቱ እንውደድ። ሮሜ ምዕራፍ 12 ቁጥር 18 በእናንተ በኩል ከሰው ሁሉ ጋራ ከማ ጋራ? ከሰው ሁሉ ጋራ በሰላም ኑሩ። በምን ኑሩ? በሰላም ኑሩ። ክርስትና ሰውን ሁሉ መውደድ ነው። ከዚህ ሁሉ አልፎ ክርስትና ጠላትን እንኳን መውደድ ነው። የሚረግምን መባረክ ነው። የሚሰድብን መመረቅ ነው። ስለሚያሳድድ መጸለይ ነው። ክፉን በክፉ አለመቃወም ነው። እውነት ነው። ስለ ሰላም ዋጋ መክፈል ያስፈልጋል። ክርስቶስ ለእኛ ሰላም ሊሰጠን እኮ ሕይወቱን ከፍሏል። ሰላም ዋጋ ያስከፍላል። በመግደል አይደለም፣ በመሞት ነው ክርስቶስ ሰላምን የመሰረተው። የሰራው ሞቶልን ነው። እኛም ስለ ሰዎች ሰላም ስንል ምናልባት እስከ ሞትም መድረስ ይኖር ይሆናል። እንደ ሻማ
እየቀለጡ እንደ ጧፍ እየነደዱ ነው ጨለማውን ዓለም ያበሩት እነተኞቹ ክርስቲያኖች ቅዱሳን ሐዋርያት ጻድቃን ሰማዕታት እንደጨው እየሟሙ ነው አልጫውን ዓለም ያጣፈጡት። አዎ እግዚአብሔር አምላካችን በመስዋዕታችን ሁሉ ፍቅር ጫው እንዲኖርበት ይርዳን። ጫው ጫው ይኖርባችሁ። ጫው ሲባል መንደር ያለ ጫው እንዳይመስላችሁ። ጫው መስዋዕቱን የሚያጣፍጠው ምንድነው? ጫው ነው። ምግቡን የሚያጣፍጠው ምንድነው? ጫው ነው። ሁሉም ይቀመመው በምንድነው? በጫው ነው። በነፍሳችሁ በሉ ጫው ይኖርባችሁ። እስበሳችሁ ተስማሙ። የማርቆስ ወንጌል ምዕራፍ 9 ቁጥር 50 ላይ ተመዝግቧል። በነፍሳችሁ በህይወታችሁ ምን ይኖርባችሁ? ጫው ይኖርባችሁ አለና እስበሳችሁ ተስማሙ አለ። ጫው ምን ስለሆነ? ፍቅር ስለሆነ። ፍቅር የሌለበት ህይወት ምንድነው? አልጫ ነው፣ አይጣፍጥም። ዛሬ ሰላም አጥተናል። እስበስ የታለን ሰላም? እስበስ የታለን ፍቅር? ኢትዮጵያውያን የታለን ፍቅር? እግዚአብሔር ዓለሙን በአንድ ጣራ ሰማይ ስር ያኖረዋል፣ በአንድ ወለል ምድር ላይ ያኖረዋል። ሁላችንም በዝናብ እያበቀለ በፀሐይ እያበሰለ ይመግበናል፣ በነፋስ እያቀዘቀዘ ያኖረናል። ምን ያጣላናል? ምን ያባላናል? ምን ያለያየናል? ከዚህ ደግሞ ምን እናተርፋለን? ምን እንጠቀማለን? እባካችሁ የክፎችን ምክር አንስማ፣ የነሱ ተባባሪዎች አንሁን። እንደ ቀደመው እንደ አያቶቻችን እንደ ቀድማ አያቶቻችን ዘመን በሰላምና በፍቅር እንኑር። የሃይማኖት ልዩነት የቋንቋ ልዩነት ሳይደረግ በሐዘንም በደስታም ተካፍለው ይበሉ ነበር። ይህ እኮ ነው የምናውቀው። በሰርጋቸውም በልቅሷቸውም በእድሩም በእቁቡም በሁሉም አንድ ሆነው ይኖሩ ነበር ኢትዮጵያውያን። ዛሬ በአንድ በኩል በጎጥ በቋንቋ ሊለያዩን ይሄንን ጸብ ይሄንን መለያየት ጎጠኝነትን ዘሩ። ይሄ አልሳካ ሲላቸው ደግሞ አሁን በሃይማኖትም መንገድ መጡ። እያየን እየሰማን ነው። ኢትዮጵያውያን ይሄ መልካችን አይደለም። ይሄንን መልክ የምትሰሙ በዓለም ዙሪያ ያላችሁ ወገኖቼ ኢትዮጵያውያን፣ ሃይማኖታችሁ ምንም ሊሆን ይችላል፣ ቋንቋችሁ ምንም ሊሆን ይችላል፣ ነገር ግን እባካችሁ በሰላም እንኑር። አይጠቅመንም። ለኛ ያለው ነገር ይኸው እየጠፋ ነው፣ እየወደመ ነው። ወገኖቻችንንም እንዲሁ እያጠፋ ነው። የንጹሃን ደም በግፍ እየፈሰሰ ነው። በእናንተ በኩል ከሰው ሁሉ ጋር በመኖሩ በሰላም ነው። በተለይኛ ክርስቲያኖች ከሁሉ ጋር በሰላም ነው። እንደ ክርስቲያን ደግሞ በአንድ መስቀል የዳንን ከአንድ ማህፀነ ዮርዳኖስ ከአንድ ጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድን በአንዱ ሜሮን የከበርን ከአንዱ ኅብስት ከቅዱስ ሥጋው ከአባቶቻችን ከካህናት እጅ ቅዱስ ሥጋውን የተቋደስን ከአንዱ ጽዋ ከክቡር ደሙ ከወንድሞቻችን ከዲያቆናት እጅ በርፈ መስቀል ክቡር ደሙን የቀመስን ብዙ ብልቶች ስንሆን በክርስቶስ አንድ አካል የሆንን የአንዲት ቤተ ክርስቲያን ልጆች አንዲት ርስ ገነትን ኋላም መንግሥተ ሰማያትን ተስፋ የምናደርግ ወገኖቼ ክርስቲያኖች፣ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች እባካችሁ እርስ በርስ በፍቅር እንኑር። እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን በሰላም እንድንኖር አምላካችን ይርዳን። እኛ ዛሬ ተለያይተን የለ እንዴ? ተጣልተን የለ እንዴ? ያ የጎጠኝነቱ በሽታ ቤታችን ውስጥ ገብቶ የለ እንዴ? የመለያየቱ በሽታ ቤታችን ውስጥ ገብቶ የለ እንዴ? እጅግ በሚያሳዝን ሁኔታ አንዳንድ ምእመናንና ምእመናት እዚህ ውስጥ ገብተዋል። ከአገልጋዮችም አንዳንድ ዲያቆናት፣ አንዳንድ ካህናት፣ አንዳንድ መነኮሳት ጭምር እዚህ መለያየት ጎጠኝነት ውስጥ ገብተው የዛ ተባባሪ ሆነው ያንን ይሰብካሉ። እኛ ሀገራችን ቤት ነው፣ በሰማይ ነው። እኛ እኮ ክርስቲያኖች እኮ ነው። እንዴት ነው ወርደን እዚያ ውስጥ የተገኘ ነው? ሲዮን ሲዮን ለሌላው አብነት ምሳሌ መሆን ይገባናል። ጭራሽ ጸብ የሚዘሩ አሉ፣ መለያየት የሚዘሩ ጎጠኝነት የሚዘሩ ሰዎች አሉ። ያ ጎጠኝነቱ ከክርስቶስ በልጦባቸው ከሃይማኖት በልጦባቸው። ቋንቋ መግባቢያ ነው፣ በባይ መጣ መጋደያ አይደለም። እስ በስ በፍቅር መኖር ነው። ያመኑትም ህዝብ በሉ
አንድ ልብ አንዲትም ነፍስ ነበሯቸው። የሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ተመዝግቧል። እነተኞቹ ክርስቲያኖች እንደ አንድ ልብ መካሪ ነበሩ፣ እንደ አንድ ቃል ተናጋሪ ነበሩ። ይህን ማሰብ ያስፈልጋል። የቀደመውን ፍቅር፣ መተሳሰብ፣ መደጋገፍ ለሁላችንም መልሶ ይስጠን። ሌላው የመጨረሻው ሰላም የሚገኘው ከእርቅ ነው። ከእርቅ ይቅርታን ከማድረግ የበደሉንን ይቅር በማለት የበደልነውን ሰው ይቅርታ በመጠየቅ ምን ይገኛል? ሰላም ይገኛል። የበደልናቸውን ሰዎች ይቅርታ ጠይቀን የበደሉንን ደግሞ ይቅር ብለን እርቅን እንድንመሰርት ሰላምን እንድንመሰርት አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። እንግዲህ ሰላሜን ተውላችኋለሁ፣ ሰላሜን ሰጣችኋለሁ አለ። ሰላሜን መንግሥተ ሰማያትንም እሰጣችኋለሁ ነው። እግዚአብሔር አምላካችን ሁላችንን ለመንግሥቱ ክብር ያብቃል። አንድ ኃይለ ቃል እንመልከትና ይበቃናል። ትንቢተ ኢሳይያስ ምዕራፍ 32 ቁጥርን 17 የጽድቅም ሥራ ሰላም አለ፣ የጽድቅም ፍሬ ለዘላለም ጸጥታና መታመን ይሆናል አለ። ሕዝቤም በሉ በሰላም ማደሪያ በታመነም ቤት በጸጥተኛ ማረፊያ ይቀመጣል። አምላካችን እግዚአብሔር ሁላችንን በሰላም ማደሪያ በታመነ ቤት በጸጥተኛ ማረፊያ በመንግሥተ ሰማያት በክብር ያኑረን። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። ዓለም ቢሰጥ የራሱ የሆነ የለውም። አምላካችን ግን የሚሰጠን የራሱን ነው። ዓለም ቢሰጥ ግዙፉን ነው፣ የሚታይ የሚጨበጥ የሚዳሰሰው ነው። አምላካችን ግን የሚሰጠን ረቂቁ ነው። ዓለም ቢሰጥ ይሰለቻል፣ ይደክማል፣ ይታክታል። አምላካችን ግን ሳይታክት ሳይሰለች ሳይደክም ይሰጠናል። ሲሰጠንም አይጸጸትም። ዓለም ቢሰጥ የሚያረጀውን የሚያፈጀውን የሚያልፈውን የሚያልቀውን ነው። እሱ ግን የሚሰጠን የማያልፈውን የማያልቀውን ዘላለማዊ ስጦታ ነው የሚሰጠን። አሁንም ፍጹሙን ሰላም፣ የልቡናን ሰላም፣ የውስጥን ሰላም፣ አይምሮን የሚያልፈውን ሰላም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም በቸርነቱ ያድለን። አዎ በእውነት ጸጥተኛ ማረፊያ፣ የሰላም ማደሪያ የተባለች መንግሥተ ሰማያት ናት። በዛ በሽታ የለም፣ ረሃብ የለም፣ ጦርነት የለም፣ መከራ፣ ጭንቅ፣ ሐዘን፣ ትካዜ የለም። ምግባችን ምስጋናችን ሆኖ ምስጋናችን ምግባችን ሆኖ እንደ ሰማያውያኑ እንደ እሳታውያኑ እንደ ብርሃናውያኑ እንደ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያልን እያመሰገንነው ለዘላለም እንኖራለንና እግዚአብሔር በቸርነቱ ሁላችንንም ለዚያ ክብር ያብቃል። የሁላችንን መጨረሻችንን በቸርነቱ ያሳምርልን። Wow.